በትዳሮታችን እግዚአብሔር ያሰበውን ፐርፌክት የሆነውን ህይወት እንድንኖር የመጀመሪያው ነገሮች ሁሉ የምናሳልፈው የህይወት መንገድ ሳይሆን እድሜያችን ሳይሆን የሚያስተምረን የእግዚአብሔር ቃል ነው። በዮብ ላይ ሲናገር ምንድነው? እድሜና ዘመን ችሎታ ጥበብን ይሰጣል ብዬ አስቤ ነበር። ነገር ግን ጥበብና ችሎታ አቅም ይመጣው ሁሉን ከሚችል ከእግዚአብሔር ምንድነው? መንፈስ የሚወጣ ነው ማለት ነው። እና የእግዚአብሔር መንፈስ ራሱ የእግዚአብሔር ሐሳብ ማለት ነው። እና ይሄንን ነገር በጣም በሳል ሆኖ ፐርፌክት ሆኖ ለማኖር የሚያችለው ሌላ መታ ከኤክስፒሪንስ ከትግልም ወድቆም ከመማር አይደለም ማለት። የመጀመሪያው ነገር ከእግዚአብሔር መማር መረጡ ማለት ነው። ጌታ ይመስገን። ስለዚህ ዛሬም በህይወታችን ላይ የምንማራቸው ትምህርቶች ሁሉ ከእግዚአብሔር መጀመር አለባቸው። ምን ነው ለዚህ ነው የትዳርን ባለቤት እኛ ስላልሆንን ወይ ሰንበዲ ስላልሆነ ራሱ እግዚአብሔር ስለሆነ መኖሪያውንም ፍሬያማነቱንም ሁሉንም መንገድ የሚያሳየን እሱ ነው ማለት ነው። ባለፈው የሆነች ወርድ ሳነብ ነበር ምሳሌ ላይ ልጆቼ ሆይ ወደ ቃሌ ጆሮቻችሁን አዘንብሉ ወይም ደግሞ ከኔ ተማሩ፣ ከዛ መንገዳችሁ ላይ ብትሄዱ እንኳን ስትጓዙ ክሊየር የሆነ መንገድና ያልተዘጋ ጎዳና ታገኛላችሁ። ስትራመዱ አትደናገሩ፣ ብትሮጡ ብትፈጥኑ እንኳን ማለት መሰናከል አያለባችሁ። እዚህ እንደፈለገን ብንሄድ ምንም አይነት ሳንቸገር መኖር የምንችለው እግዚአብሔር ያለን መንገድ ውስጥ ምን ስናደርግ ነው? ስንገባ ነው ማለት። ከነገናም ደግሞ በመንገድ ሁሉ እግዚአብሔርን ወቅ ጎዳና ምን ያደርጋል? ሁሉ ህይወት ትርፋማ የሚሆነው ከራሱ ከእግዚአብሔር የሚጀምር ነው። እና ሰው ሁሌ ቸርቻችን ስናስተምር ሰው በሶስት ጥበብ ውስጥ ይኖራል። አንደኛ ወይ በእግዚአብሔር ጥበብ ይኖራል፣ ወይ በሰው ጥበብ ውስጥ ይኖራል፣ ወይ ደግሞ በሴጣን ጥበብ ውስጥ ይኖራል። ከእውቀት ውጭ አይደለም ሰው። ከእግዚአብሔር አልተማርክም ማለት ሞኝ አይደለም ማለት ነው። በሌላ ጥበብ ምን አደርጋል ማለት ነው? ተሞልተሃል፣ አድጋል። ከዛ ደግሞ ጥበብ ማለት ምንድን ነው? አንድ ነገር መኖር የምትችሉበት አቅም የምታገኙበት። ከዛ ሰው ከእግዚአብሔር ተምሮ ህይወትን ከጀመረ እንደው ከእግዚአብሔር ተማረ ሰው ሁሌ ትርፉ ምንድን ነው? ላይፍ ነው። ከሰው ከእግዚአብሔር ውጭ ያሉ ትምህርቶች ሁሉ ሞትን ይወልዳሉ፣ ሀዘንን ይወልዳሉ፣ ትግልን ይወልዳሉ፣ ብዙ ማንፈልጋቸው ነገሮች ይወልዳሉ ማለት ነው። ስለዚህ ላይፋችሁ ላይ እጅግ ቀላል ህይወት ለመኖር ካስፈለጋችሁ የመጀመሪያው ነገሮች ሁሉ በምንም ጀመርን በምንም ሄድን ሮጠን እግዚአብሔር በሚሰጠን መልካም ፕሪንስፕል ላይ ራሳችን ለመትከል ከመጣን የኋለኛውንም የአሁኑንም ፊታችንን ዘመን እናደርጋለን፣ እንዋጃለን፣ እናድናለን ማለት ነው። እና ዛሬ ደግሞ እግዚአብሔር ትዳርን የጀመረባቸው ሰዎች ምን አይነት ሰዎች፣ ለእርዳታ እና ለመደጋገፍ ሳይሆን መደጋገፍ እርዳታ ወይ ደግሞ የሚለው ነገር ከምን እንደመጣ ዛሬ እናያለን። ግን የመጀመሪያው ነገር እግዚአብሔር ትዳርን የመሰረተባቸው ሁለት ሰዎች ሲጀምሩ የማንነት ጥያቄ በሌለባቸው ሰዎች ነው ትዳር የተጀመረው። የመጀመሪያው ሀሳብ ነው ማለት የማንነት ማንኝ የሚለው ጥያቄ ምንም የማያደናብራቸው ትክክለኛ መልስ ስለ ህይወታቸው የማያውቁ የአይደንቲቲ ክራይስ የሌለባቸው ውጣውረድ የሌለባቸው ማንነታቸውን በሚገባ በሚያውቁ ፍጹም በሆኑ ፍጹም እውቀት ባላቸው ሰዎች የተጀመረ ነው። እግዚአብሔርም እንዲጀመር ያስፈለገው ለዚህ ነው። ስለዚህ ነው የመጀመሪያም ደግሞ ሰውን እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በምንድናችን በመልካምችንና በምንድነው በምሳሌያችን እንፍጠር አለ። ስለዚህ ሁለቱ በኤደን ገነት ውስጥ ያሉ ሰዎች ሁሉ ስለ ማንነታቸው ስለ ህይወታቸው ምንም አይነት ኮንፊውዥን ግራ መጋባት የሌለባቸው ትክክለኛ መልካቸውና ባህሪያቸውን ጠንቅቀው ምንም የሚያደርጉ ናቸው፣ የሚያውቁ ናቸው። ስለ ማንነታቸው ስለ ፊውቸራቸው ስለ ሁሉ ነገሮቻቸው ያ ነገር ነግሯቸው ሳይሆን ከእግዚአብሔር የተካፈሉት ትክክለኛ ማንነት የእነሱን የህይወት ፍጻሜ ምን ያደርጋቸዋል? ያሳያቸዋል። ስለዚህ ዛሬ የትዳር የሚባለው ነገሮች ሁሉ ማንነታቸው ኮንፊውዝ በሆኑ ግራ በተገባ ሰዎች ስለተመሰረተ አሁንም ትልቁ ችግርና መከራ ያወጣበት ከዚህ ከማንነት ችግር ውስጥ ነው ማለት ነው። ስለዚህ አዳምና ሔዋን በእግዚአብሔር መልክ በእግዚአብሔር ውበት በእግዚአብሔር ክብር እንዳሉ ስለሚያስቡ በማንኛውም መንገድ ላይ የሚመጣባቸውን የሚወስዱትን የሚያደርጉትን ነገሮች ሁሉ በትክክለኛው ለመቀበል የሚያስችል የተገነባ ማንነት አላቸው ማለት ነው። ይህ ማንነት ደግሞ ከመጀመሪያው በእግዚአብሔር ቃልም እንደምንማረው በምንም አይነት ዋጋ ሳይጨመርበት ራሳቸው ላይ ምንም ቫሊዩ አድ ሳያደርጉ እንዲሁ በማንነታቸው ፍሬያማ እንደሆኑ የሚያውቁ ሰዎች ናቸው። ስለዚህ ዛሬ የእናንተ ትክክለኛ መልክ ማን ነው ማለት ነው? በውጫዊ የገነባነው ማንነት ሳይሆን ራሱ የእግዚአብሔር መልክ ነው። የእግዚአብሔር መልክ ደግሞ
ምንም ማያረጅ የማይበላሽ የማይለወጥ ሁሉ ግዜ እኔ እናንተን በትክክለኛ ህይወት መኖር እንድንችል የፌድም ማረክ ትክክለኛ ህይወት ነው ማለት ነው። እርጅና የሌለበት መጨማደር የሌለበት ግራ መጋባት የሌለበት እድፈት የሌለበት ሊለወጥ ሊበላሽ የማይችል ፍጹም ህይወት ውስጥ ያሉ ሰዎች ናቸው። ከዚህ ውጭ ያሉ መልኮች ሁሉ በህግ እንደጻፈው ሁሉ ነገር ምንም ያግነው የሚያረጅና እየተለወጠ መልኩን እየቀየረ ምንም ያግነው የሚሄድ ነው ማለት ነው። ስለዚህ ሰዎች ቫሊዋቸው ወይንም ደግሞ ያላቸው ትክክለኛ ህይወት ማንነት ራሱ እግዚአብሔር እንደሚመስሉ ስለማያውቁ ማንንም ስለውታቸው ምንም ነገር ቢነግራቸው አይደነቁም። ለምን ያላቸውን ፍጹም የሆነውን መልክ ምን ስለሚያርጉ ስለሚያውቁ ማለት ነው። ተወዳጅ እንደሆኑ በሚሰሩት ሁሉ ሊሳካላቸው እንደሚችል በሚገባ ከተፈጠሩበት ዓለም ጠንቅቀው ምን የሚያርጉ ናቸው የሚያውቁና የሚረዱ ሰዎች ናቸው ማለት ነው። እዚህ ይሄ የማንነት ዋጋ ሁሌ በዚህኛው ዓለም ስትመለከቱ ሰው ያንዶይ ማሰው የራሱን ማንነት ፍሬ እንደሚያፈራ ውጤት እንደሚያመጣ መቀበል የከበደበት ዓለም ውስጥ ነው። ሁላችን ከኛ ይልቅ ከኛ ውጭ ያለው ነገር ለኛ እንደሚሰራ ምን እናደርጋለን ማለት ነው እናምናለን። ለምን ሁሉ ሰው የማንነት ውድቀት ስላለበት ፈጽሞ እኔ ይሳካልም ብሎ ራሱን የተቀበለ ሰው ብዙ መምድር ላይ የለም። እግዚአብሔር ረድቶት በእግዚአብሔር ቃል ነጻ ካልወጣ በስተቀር መንፈሳዊ ሰው ቢባልም እንኳን ራሱን የሚተካው ከነገሮች በታች ራሱን አስጎ የሚያስቀምጠው እግዚአብሔር ደግሞ አንተን ወይም ህይወትን ከነገሮች ጋር ያዘው አይመለከትም። እግዚአብሔር የሚመለከተው ብቻን ራስን አንተን ፍጹም እንደሆን ጋር ሰርቷል ማለት ነው። ስለዚህ ሰው በራሱ በእግዚአብሔር ሲፈጠር ምንም ዋጋ ሳይጨምር ሙሉ ነው ማለት ነው። ተወዳጅ ነው። መቀበል ፍሬያማ መሆን ይችላል። የሚያደርገው ማንኛውም ነገር ሊሳካለት ይችላል። እዚህ ነው እንግዲህ መጀመሪያም አዳምን ወደ ሔዋን ሲመጣ መቀበል ሲጀምር አጥንቷ ከአጥንቷ ስጋዬም ከስጋዬ ነች ብሎ አንድ ተሆነ ብሎ ሲቀበላት ይህን የፍቅር ኃይል ሲገልጥላት እውነትን ነው ብላ እጇን አዘረጋቸው ማለት ነው። ምክንያቱም ተወዳጅ እንደሆነች ምንድን ስለሚያውቅ ማለት ነው። ሰው ማንነቱ ተቀባይነት እንዳለው እስካላመነው ድረስ ሌላ ዋጋ ላይ ካስቀመጠ ግራ መጋባቱ አይቀርም ማለት ነው። ስለዚህ ካንተ መልክ በላይ ልብስ ሊናገር አይችልም። ካንተ በላይ ብር ሊናገር አይችልም። ማናችንም ዛሬ እንኳን ጧት ስንወጣ ከማንነታችን በላይ የምናስቀድመው ልብሳችንን ነው። ማንነታችን ፈጽሞ ሲሰርበው ግራ እንገባም። ግን ማንም ሰው ልብሳችን ከነቀፈ ግን እናድራለን። ልበሳው እንጂ ማንነትን እሱ ላይ አስቀምጥ። ስለዚህ ማንነታችሁ የእናንተ ፍጹምነት ተመለከተው በውጫዊ ነገር ለምን አረጋለ ማለት አልተመሰረተም። እዚህ ላይፍን ወይም ህይወታችሁን ለውጫዊ ነገር አታስገዙ። የእናንተ ውበት የማይረጭ የማይበላሽ ራሱን እግዚአብሔርን የሚመስል ነው ማለት ነው። ስለዚህ ከማንቸውም ከምትኖሩት ከምታደርጉት ነገር በላይ እጅግ የገነነ የተከበረ ማንነት አላችሁ ማለት ነው። የከበራችሁ የምታደርጉት ነገር ሊሳካላችሁ እንደሚችል ማወቅ አለባችሁ። ስለዚህ ሁለቱ ሰዎች በደንገነቱ የማንነት ምንድን ነው ጥያቄ የለባቸው። ሲኖሩ ምንም ችግር ቢወደድም ብትወደድም ምንም ችግር የለም። ለምክንያቱም ሁሉን ነገር በህይወታቸው የሚያደርጉት ነገሮች ሁሉ ፍሬያማ እንደሚሆኑ በደንብ አድርገው ምን ያደርጋሉ ያውቃሉ። እና ለዚህ ነው እንግዲህ ዛሬ ስንወድም ወይም ደግሞ ስንወደድም ነፃነት የማይሰማን ወይም ማንቀበለው በትክክለኛው የራሳችን ማንነት ወርዷል ታች ሆኗል ማለት ነው። ወድሻለሁ ያለ እንኳን አይመስለኝም ምንለው ለዚህ ነው ማለት ወድሻለሁ ያለ አይመስለኝም ምንለው አያችሁት። ተቀብ ይሄንን አይነት ዋጋ ላንሰጥ የምንችለው የራሳችን ማንነት ያስቀመጠው ምንድነው ማቴሪያል ነገር ላይ ነው። ስለዚህ በማቴሪያል አይደለም የኔን የሰው ዋጋ ተቀመጠው። የሰው ዋጋ ራሱ ከእግዚአብሔር ስለተፈጠረ ፕሬዝ ጋድ። ስለዚህ ሁለቱ ባልና ሚስቶች በኤደን ገነት ውስጥ የማንነት ምንድነው ጥያቄ የለባቸው። የማንነት ጥያቄ በሁለት ጽንፍ ይታያል። አንደኛ አለኝ ተፈቃሪ ነኝ ተወዳጅ ነኝ የሚል ሰልፍ ፕራይድ ማለት ነው። ከራስ ይመጭ ዋጋ አለው የሚያስቡት ነገር ማለት ነው። ሁለት ይሄ ወደ ላይ ማለት ነው። ሁለተኛው ደግሞ የለኝም ቆንጆ አይደለሁም ከሚል አለው ማለት ነው። ይሄም ራሱ ዋጋ ነው። የለኝም ራሱ ዋጋ ነው። አላምርም ራሱ ዋጋ ነው። ራስ ላይ ለጠፍከው ዋጋ ነው ማለት ነው። ስለዚህ አምራለውም ካል እግዚአብሔር ታምራለህ ባለ መልኩ መሆን አለበት። ስለዚህ በዋጋ በማንነት ውጭ ራሳችሁን ለመገንባት አታስቡ። ስለዚህ ዛሬ አንድ ሰው
ይህንን ፍጹም የሆነውና አፍቃሪና ሰጪ መልካም ትዳርን ሲኖር ከምንም ዋጋ ተነስቶ እንደምትኖር አታስቡማት። ጊዜም አትፍጁ። በፍጹም እናንተ የማይበላሽ የማያረጅ ፍጹም የሆነ አደገኛ ውበት ያላችሁ ሰዎች ናቸው። ወርቅም ባይጨመርበት ሎሽንም ሳይጨመርበት ሽቶም ሳይጨመርበት እንዲሁ መዓዛው ያማረ ማንነት አላችሁ። ስለዚህ ይሄንን ኮንፊደንስ ይሄንን ማንነት መጀመሪያ ማምጣት አለባችሁ ማለት ነው። ብዙዎች ከዚህ ነገር ፍሬያማ ከማይሆኑበት ነገር ሁሉ ማንነታቸውን መስርተው የገቡበት ነገር የሳሳ ስለሆነ ማለት ነው። ውበትን ተመርኩዞ የገባበት ሰው ውበት ደግሞ እግዚአብሔር ቀናለ ጊዜ ጠብቆ ምን የሚያደርግ ነው? ፌድ የሚያደርግ ነው። ስለዚህ ውበታችን ፌድ የሚያደርግ ከሆነ ምን እናደርግ ለማለት ነው? መነቃነቅ እንጀምራለን። ከዛ የታመሸ የት ይርግናል ለማለት ለምን ማንነታችን ሲሄድ በመስታወት ስናየው ከእለት በእለት መልካችን ምን እያደረገ ማለት እያደገ ፌድ እያደረገ ሲሄድ ወይ የማያስፈልግ ዋጋ እንገዛለን የማይገባን ነገር፣ ከዛ ወይ ደግሞ መሰረቱ ወይ ደግሞ ያ ስለሆነ ሲያድግ ኮንፊውዥን እንገባለን፣ ጥርጥር ውስጥ እንገባለን። ጥርጥር ውስጥ ያስገባን የራሳችን ዋጋ ምን ስለሆነ ማለት ነው? ስለተናጋ ነው ማለት ነው። ስማችን ይዘን አትግቡ። ማረጋችሁ ይዛችሁ አትግቡ። ማረጋችሁ ስራችሁ ነው። ማንነታችሁ ምንም ዋጋ ሳይጨመርበት ተመራጭ ነው፣ ደስ የሚያሰኝ ነው፣ መልካም ውበት ነው ማለት ነው። ፕሬዝ ጋድ። ምንም መልክ ላይ አዲስ ነገር ሳትጨምር ዛሬ ይውላሉ። ቆዳ እስከ መቀየር ድረስ ሄዱት ሰዎች ዋጋን ከውጭ ምን ስላደረጉ ማለት ነው? ስላስቀምጡ። ምንም ችግር የለም። እንዲሁ እግዚአብሔር መልክ ተመልከተው እስኪ። መልክ የመጨረሻው ትልቁ ውበት ራሱ እግዚአብሔር መምሰል ነው። ከዚህ ውበት ሌላ ምንም ውበት የለም ማለት ነው። አምሮ ልትለብስ ትችላለህ፣ ግን ዋጋህን ውጫዊ ነገር ላይ አታስቀምጥ። ስለዚህ ነው መጀመሪያው አዳም አንቺ ነሽ ብሎ ሲላት እውነትን ነው አይመስለኝም፣ ውሸትን ነው፣ ክርክርም ድብድብም የለው ማለት ነው። እሷም ብቻ አይደለችም፣ እሱ ብቻ አይደለም እኮ ራሷም ለዚህ ነገር እንደሚገባ ስለምታውቅ ዋጋዋን ስለምትገነዘብ ነው። ስለዚህ እግዚአብሔር ይመስገን በዚህ የመጀመሪያው ሰዎች ትዳርን ሊመሰረቱት የሚገቡ ሰዎች ሁለት ትክክለኛ ዋጋቸው ምን ላይ ምድር ያወቁ ሰዎች ናቸው። የማንነት ጥያቄ የሌለባቸው ማንነታቸውን ከምንም ነገር መፍታት የማይችሉ መተርጎም የማይችሉ በራሳቸው ሙሉ የሆኑ ሰዎች ናቸው የሚመሰረቱት ማለት ነው። ፕሬዝ ጋድ። ስለዚህ ዛሬ ሁለት ጽንፍ የለኝም አትበሉ፣ ምንም መልክ የለኝም አትበሉ። ከእግዚአብሔር በላይ መልክ የለም፣ ከእግዚአብሔር በላይ ክብር የለም ማለት ነው። የምንለብሳቸውን ማንኛውም ነገሮች ላይ እናንተ ላይ አንድች ዋጋ ሊያስቀምጡ ከፈለጉ ጣሏቸው። ለምን ያንተና የኔ ዋጋ ብርና ወርቅ አይደለም። በዚህ ዋጋ የሚፈሩ ሰዎች ራሳቸውንም መወደድ የማይችሉ ሰዎች አሉ፣ ዋጋ የለኝም ብለው በውጫዊ ነገር። ከእንደገናም ደግሞ ያጡትን ነገር ደግሞ ለማግኘት የሚወዱ ሰዎች አሉ። ስለዚህ ይሄኛው ዓለም የወደዱ ሰዎች ሁሉ ምናልባት በትዳር ውስጥ ሰውን ሳይፈልጉት ያጡትን የተጎዱበትን ነገር ምን ለማድረግ ነው? ለመሙላት ስለያስቦት ለማለት የተጎዳህበትን ነገር ለመሙላት ከመሰረትከው ትዳርን አልመሰረትክም። አየህ፣ ጎል ተስቷል ማለት ነው። ስለዚህ ሁለቱ ሰዎች ጉድለታቸው ለመሟላት አይደል ማለት ነው። ሁለቱ ሰዎች ሙሉ ናቸው፣ ምንም ኢሹ የለባቸው። እሷም ባትኖር ሁለቱም ምን ያደርጋል? ኢንጆይ አድርገው መኖር ይችላሉ፣ ምንም ችግር። ስለዚህ አዳም ወደ ሔዋን የመጣችው ጉድለቱን ምን ለማድረግ አይደል? ለመሸፈን አይደለም። የእሱም ጉልቷን ለመሸፈል ይሄማ ካለ እግዚአብሔር በሰራው ጉልት አለበት ማለት ነው። እግዚአብሔር በሰራው ሁሉ ምንድነው? ፍጹም ጌታ ይመስል። ስለዚህ ወደ አዳም ወደ ሔዋን ሁለቱም ሲሄዱ ምንም ነገር የሚያገኙት ነገር የለም። የሆነ ነገር በሱ እችኛን አጥቻለሁ ሰንበት ከሌ አዳም ይሄንን ይሞላልኛል፣ ሔዋን ደግሞ በሱ ወይ ደግሞ እሱ ደግሞ እሷ ይሄን ትሞላለች ብሎ የሚያስቡ ነገር የለም። ሁላችሁ በራሱ በእግዚአብሔር ምኖች ናችሁ ማለት ነው፣ ሙሉዎች ናችሁ። ስለዚህ የምናወራው ውበት በሰው ዋጋ የሚተመን አይደለም። የምናወጋው ዋጋ ፌድ ማረግ የማይበላሽ ፐርፌክት የሆነውን የእግዚአብሔር መልክ ነው። ይሄንን መልክ ደግሞ ዋጋ ስትከፍሉ ሳትከፍሉ እንዲሁ በመወለድ እናንተና እኔ ውስጥ አለ ማለት ነው። ይሄንን ውበት ሰው ማየት አለበት። ዓለም ሁሉ ስለኖረበት ስላደረገው አትፍጨርጨር። እኔ እናንተ በአእምሯችሁ መተደስ ተለወጡ እንጂ እችን ዓለም ምንድን ነው አትምሰሉ። የለበሰ ነው የተማረ ነው ቆንጆ ነው ሰሆነ እኮ ዛሬ ይሳካል። ይሄ ያንተ አመለካከት ነው። ከዚህ ተነስተን አናስተምርም። በአእምሯችሁ መተደስ ተለወጡ እንጂ እችን ዓለም ምንድን ነው አትምሰሉ። ስለዚህ አንተ ህይወትህን መመሰት አለብህ ለዚህ ነው ማለት እና ዛሬ የመጀመሪያው ነገር ምላችሁ ውጫዊ ነገር ላይ ከተጣበቅንበት ነገር ተለያዩ። ዛሬ ግፉት፣ ወደዚህ አውጡ ራሳችሁን፣ ከዚህ ለዩ ማለት እግዚአብሔር በማያረጅ በማይበላሽ ምንም ነገር
ነገር ዘመን ቆርጦ ፈድ በማያርክ ፍጹም ውበት ምን አርጎኛል ማለት ነው ሰርቶኛል ግሩምና ድንቅ አርጎ ምን አርጎኛል ፈጥሮኛል አስተዳቂ ነው ማለት ነው ፕሬዝ ስላፍንጫችን ስለጸጉራችን አይደለም ኖረው እሱ የፈለገ ቢሆን ይሄንን ሁሉ ሊገዛ የሚችል ውበት እንዳለ ናቀዋለሁ ማለት ነው ይሄ ውበት ደግሞ ከምንም በላይ ምንም ነገር ሊጨመርበት የሚችልበት አፕግሬድ ሊደረግም አይችልም በምንም ነገር ደሞ ነው ዋጋው ሊቀነስ አይችልም ስለዚህ ህይወትን በውጭ እንዳታዩ ሁለት ጽንፍ የሆነ ነገር አለኝ መመኪያችሁ ምድርና እዚህ ነው እንግዲህ ሰዎች በሆነ ዋጋ ሰዎችን ሜሬጅን ከመሰረቱ ያቺን ዋጋ ትንሽ ዝቅ አደረገች አንገቷ አንጠልጥሎ እኔ እኮ እንዲህ ታቂያለሽ አይደል የእንትና ዘር ነኝ እኮ እኔ እኮ ምናምን ዶክተር ነኝ ታቂያለሽ አይደል ለዚህም ተብሎ እየተባለ የሚቀጠቀጠው ለዚህ ነው ማለት ዋጋችሁን በትምህርታችሁ በስራችሁ በማሐረጋችሁ አትመስርቱ ዛሬም ሰዎች እኛም ደሞ ተው ለሰራተውና እኔ ፓስተር ነኝ ቆንጆ ሰባኪ ነኝ አኖይንትድ ነኝ በሚለው ሜሬጅናል መሰረትም አማን ኦፍ ጋድ ይያልኩ ሚስቴን ላይ ጉልበቴን ወይ ደሞ ማህረየን ከፍል አርግበት የምችልበት ማነት አልተመለከተም ይሄ ስራይ ነው እንጂ የኔን ዋጋ ከፍዝቅ የሚያርግ ነው ለመወደድም ለመጠራት ምክንያት ያው ነው ማለት ስለዚህ የምትወደዱት ሞነር የምትችሉት ለዚህ ነው ማለት እና ዛሬ ግድ የለም ሳገባ ትንሽ ነቃ ቤትን ስራ አርጊ ትንሽ መኪና ይዤ ቤት ሰርቼ የዛን ጊዜ ቶ ችግር የለም ትላል እውነት ነው በዚህ ምድር ላይ ራሳቸውን በዋጋ የሚገምቱ ሰዎች ስላሉ የዛን ጊዜ ማንም ሰው ሽላል ይሄም ራሱ ውድቀት ነው በዚያት መስረት በዚያት ኑሩ አያችሁት ኢንፍሉዌንስ እንዲያደርግልን የምንቀድመው የምናስቀድመው ራሱ እኛን ማነት አይደለም ስለዚህ የመጀመሪያው ብራችንን ስማችንን ሳው ማስቀደም ያለብን ማንነታችን ማንነትህ ከምንም ነገር በላይ ዋጋ የማይሰጠው ሊተመን የማይችል ፕራይስ ያለው ነው ማለት ኦ ፕሬዝ ጋድ ስለዚህ መጀመሪያ ዛሬ አንድ ነገር በማንነታችሁ ዛሬ ለራሳችሁ ጭብጭብ እስኪ ማለት ሃሌሉያ ፕሬዝ ጋድ በለበስነው ባደረግነው ሳይሆን እራሴ ባለኝ ውበት ስለራሴ አደንቀዋለሁ እግዚአብሔር ድንቅ ያለ ነው ድንቅ ነው ያለውን ራሱ ምን ይላል ድንቅ ብሎ ምን ያደርጋል ይጠራል ታምራለ ያለውን ይሁን አምራለው ብሎ ራሱ ምን ያደርጋል ማለት ይጠራል ፕሬዝ ጋድ ስለዚህ ብርና ወርቅ ወይም ውጫዊ ነገር ለበሷቸው ግን የማንነታቸው ዋጋ አይደለም ይሄ ከምን መጣ ብርና ወርቅ ራሱ እንትን ሮሚ ምዕራፍ 1 ላይ ሰዎች እግዚአብሔር ለማወቅ ባልፈለጉ ጊዜ ለማይረባ አይምሮ አሳልፎ ሰጣቸው ሲለው እግዚአብሔርን አላውቅም ስላሉ ራሳቸውን ማወቅ ተሳናቸው ያ ማለት ወንዱ ወንድ መሆኑን ራሱ እናደረገ ረሳ ሴትም ሴት መሆኑን እናደረገ ረሳ ስለዚህ የማንነታችሁ ውበት የሚገለጠው ራሱ ከእግዚአብሔር ስለሆነ ነው አሜን ላይፋችሁን ትክክለኛ ውበታችሁን ማቅረብ የምትችሉት ከሱ ነው ማለት ነው ስለዚህ ውበታችሁን ከሱ ካልጀመራችሁ ፍጹምነታችሁን ከሱ ካልጀመራችሁ ከምንኛውም ነገር ዋጋ ብትከፍሉ የናንተን ዋጋ ከፍል ያረጋችሁ ስለዚህ እንዲሁኝ ወይኔ ይሄን ከፍዬ ይሄን አይኑሬ በቃ ያለን ሀዘናችን በኋላ ወደ ናቹራል ወደ ተፈጥሮ ላፍ ስናመጣ በጣም ነው የምትደነቁት በመንደል ላይ የምታዩዋቸው ተላልቅ ወንጀሎቹ ሁሉ የወጡት ራሱ ከናቹራል ላፍ ነው ዋጋን ከምድር ላይ ማስቀመጥ ከባባር ጥሎች በጣም ከሚዋደዱ ሰዎች ምን ያረጋል ይወጣል ተላልቅ ወንጀሎች ማለት ነው ለዚህ ነው ጋብቻ እስከ ፍርድ ቤት ድረስ የሚሄደው ማለት ነው ምርር የሚለው ለዚህ ነው ማለት ነው ሪቨርስ ይደረግ ከባድ ነው ማለት የመጨረሻው የዓለም ፍቅር ምንድነው ማለት ሞት ነው የሚወለው ተባለው ስለዚህ ዛሬ እንደዚህ ነው ሞት ቢወድ እንኳን ምንም መንገር ከሌለው ያዘነ ኃይሉን ወደ ራሱ አርጎ ራሱን አቃጥሎ ይሞታል እንጂ ካዘነ ውጭ ሊሆን አይችልም ስለዚህ የመጀመሪያው ነገር ዛሬ ልንገራችሁ ግሬ እናንተ ውበት ራሱ እግዚአብሔር ነው አንደኛ ጴጥሮስ ላይ ምዕራፍ 3 ላይ በጣም ብዙ ሹርባ እንሰራለን ብዙ ወርቆች የምትጥ ራሱ የራስ ማንነትን ግራ ስለገባቸው ሰዎች ስለ ወርቅ የሚሰጠው ዋጋ ከፍተኛ ስለሆነ እንዲያውም አንዴ ብለናል አይደል የሆነ ነገር ብያቸው ለመስል እዝላቸዋል ወርቅ ክብር ቢሆን ኖሮ ፒያሳ በክብር ተሞልታ ነበር ብለን ነበር አይደል ብዙ ወርቅ ያለው ዛስ ስለሆነ ማለት ነው አረለ ወርቅ ወርቅ ነው እንጂ አረለ እንጂ ክብር አይደለም ማለት ነው በብረት እንዴት በክብር ይለያል ማለት ነው
እግዚአብሔር ይመስገን። ስለዚህ ክብራችሁ አይደለም አይ ነው ስለ ፋሽን ስለ መዘነጥ እየተቃወሙ አይደለም። በጣም ደስ ይለኛል መጨረሻ ደስ የሚያለው ማድረግ ማለት ግን ህይወት የሚባለው ነገር ከዚህ ላይ ይናንተ ማንነት ምንም ነገር ሳይል በቃ ኩል ተረጋጉ። ምንም ነገር እንደሚገባችሁ ወቁ ማድረግ እግዚአብሔር ምንም ፍጨርጨር የለም ማድረግ ስላልተማርኩ ስለተማርኩ ምንም ችግር ባትማርም ችግር መጻፍም ባትችልም ችግር የለም። ስለ ሁሉ ህይወትም ይሄን ምክንያቱም እግዚአብሔርም እንደዚህ አለ በመልኩ ፌድ በማያረግ በማይበላሽ ፐርፌክት መልክ ምን አርጓል ማድረግ ፈጥሯል ማድረግ እግዚአብሔር ይመስገን ሃሌሉያ። ግን ይሄኛው ዓለም ውበትን በሌላ መንገድ ነግሮናል። እኛም ክርስቲያኖች ሆነን በዛው ነገር ውስጥ ተጠምደን እንሰቃያለን ማለት ነው። ስለዚህ በዚህ እንዳንሰቃይ ራሳችሁን መጠበቅ አለባችሁ ማለት ነው። እዚህ የመጨረሻው እግዚአብሔር እንድትዋቡበት ራሳችን አለቀን እንድናይበት የሚፈልገው እግዚአብሔር ስለ ውስጠኛው ስለ መንፈስ ፐርፌክት ሆነው ሰው ማለት ነው። ያ ፐርፌክት የሆነው ሰው ደግሞ መንፈስ ይባላል። ይህ ደግሞ ልብሳችን ነው። ልብሳችን ላይ ያለው ማንኛውም ያለ ነገርም የሌለ ነገር ያንተን ክብር ከፍና ዝቅ ሊያደርገው አይችልም። ስለዚህ ይሄንን ህይወት በዚህ በደንብ ማየት አለባችሁ ማለት ነውና ለዚህ ነው እንግዲህ ትዳር ሲባል ሰዎች የሚጠይቀው ምን አላት ምን አለው አይደል? ከዋጋ ነው የሚጀምረው። ስለዚህ ቤት አለው በቃ ሽማግሌዎች ዲዲ ትባላል ይዲ በግዲ አንታ በቃ ብነት ሱቅ አለው ከተባለ በቃ ለከለም አይደል? ለምን ይሄ ወደቀው ዓለም ቫልዩን የሚሰጠው ስለምንድን ነው? ስላንተ አይደለም። ምንውን ከዛ ግን ቤቱ ትዳሩን አይኖርም የሚኖረው ሰውየው ነው። ከዛ ይወለ ከዛ ወላ አፍንጫችሁ ደመደመው ነው ተጣላችሁ ማለት ነው። ለምን ህይወቱን የምትኖሩት እናንተ ናችሁ እንጂ ያላችሁ ነገር እናንተ ሊኖራችሁ አይችልም ማለት ነው። በምድር ላይ የሰው ዋጋ ከሚገባ 5 ሳንቲም ባንክ ሩብ አላት ማለት ነው አይደል? አንዳንድ 5 ሳንቲም ወድቃ ካን አልፋተ ወገባችን የሚያመን እንኳን ጎመስ ምን እናነሳታል አይደል? እራሳችሁ ይሄ እኮ ለሰዎች አለ ራሳችሁም ያላችሁ መላከት የመጀመሪያው መዳን አለብን። ሰው ማክበርም አይደለም ራሳችን ማየት አለብን። ዛሬ ምንድን ነው ያሰቃያችሁ ነገር ምንድን ነው? ራሳችሁን ያናደዳችሁ ከፍ እያደረጋችሁ ከፍ ስትሉ በቃ ይሁን አሸናፊ ሲሰማችሁ የትኛው ኃይል ተጠቅማችሁ ውጫዊ ኃይል ተጠቅማችሁ ይሄው ራሱ ፌድ የሚያደርግ ነው። መሰረቱ የሚናድ ነው። መሰረት በሌለው ነገር ላይ ላይፋችሁን አታስቀምጡ። ስለዚህ መሰረት ባለው ነገር ላይ ከተቆማችሁ ምንም ነገር ሊያናውጣችሁ አይችልም ማለት ጌታ ይመስገን። ምንም ዋጋ ሳልጨምር ራሴ ላይ ተወዳጅና ተመራጭ ላይ ስወደድም አይደንቀኝም ስወድም አቃለሁ ዋጋ ያለው ሰው ነው ማለት ስለዚህ ሰው ራሱ እግዚአብሔር ነው። ከእግዚአብሔር ለይታችሁ አትዩት። አንድ ነው ማለት ለዚህ ነው እኔን ወዳለው ያለ ሰውን ማይወድ እኔን ምን አረግም አያቆም። ስለዚህ እንግዲህ ስለ ለትዳር የሚባል የሆነ ገንዘብ ያለው የሆነ ዋጋ ያለው ፍቅር የለም። ፍቅር አንድ ነው ራሱ እግዚአብሔር ነው። እና ስለዚህ ላይፋችሁን ከምንም ነገር ከውጫዊ ነገር ከናንተ ቤት ምንም ነገር ያስቀደማችሁት ካለ ባክ አርጉትና ወደ ኋላ እንደውም ብራዘር ኃይሉ ምን ብሏል ማለት ጋሪው ከምንድነው ከፈረሱ ምንድነው ቀደመ። አያችሁት እንግዲህ ስለዚህ ስጋችሁ እና መንፈሳችን መምራት ከጀመረ ችግር ነው። ስለዚህ ዋናው መቅደም ያለበት ያንተ ማንነት ነው። ግን ልብስክ ገንዘብ ውጭ አንተ መምራት ከጀመረ አሸጋይ ነው እማይድ ነው ማለት እማይሆን ሂሳብ ነው ማለት። ስለዚህ የመጀመሪያ እቺ ሂሳብ አስተካክሉ ማለት እስኪ ደግማችሁ ስለራሳችሁ ማንነት እናጨብጭብ ማለት ሃሌሉያ ፕሬዝ ጋድ ሃሌሉያ። እዚህ እግዚአብሔር ማንነት ግራ የተጋቡ ኮንፊውዝድ የሆኑ ሰዎችን አላስቀመጠም። ያ ቢሆን ኖሮ እስካሁን ደስ ይጨቃጨቀው እንጂ አይቀጥሉም ነበር ማለት ፕሬዝ ጋድ። እሺ እንደዚህ ይላል ማለት አንደኛ ጴጥሮስ ላይ ምዕራፍ 3 ቁጥር 3 ውበታችሁ በውጫዊ ነገሮች በመሽሞንመን ይሁም ሹርባ በመሰራት በወርቅ በማጌጥና በልብስ አይሁን። ነገር ግን ውበታችሁ በእግዚአብሔር ፊት ዋጋው እጅግ የከበረ ገርና ጭምት መንፈስ ያለበት ምን ጊዜም የማይጠፋ የውስጥ ሰው ውበት ይሁን። ምን ጊዜም ምን ማረጋር የማይጠፋ ፌድ ማያረግ የማይበላሽ በዚህ ውበት ላይ ምን አርጉ ማለት ነው ራሳችሁን አስቀምጡ። ስለዚህ በዚህኛው ዓለም ላይ በቃ ስላለን ነገር ሳይሆን የተወደድነው በማንነታችን። እግዚአብሔርም ዛሬ ፍቅር ብሎ የሚቆጥረው ሰውን በወደድክበት ነው እንጂ ገንዘብን በወደድክበት ነገር አይደለም። ወይ የሆነ ነገር ውበትንም እንድትወድ እግዚአብሔር አይፈልግም። ከዚህ ያለፈ ላይፍ ነው ማለት ነው። እና ይሄን ላይፍ
በመጀመሪያ ሰው ለመኖር ካስፈለገ ይህንን ኢሜጅ እግዚአብሔር አባት ለሰው ሁሉ እንኳን ደግሞ በክርስቶስ የተሰራው ስራ ይሄ ነው። ሰው ማንነቱ ነው ምን ያደረገበት የጠፋበት። ለዚህ ነው ሁለተኛ ቆላሲያስ ምዕራፍ 3 ቁጥር 10 ላይ እንግዲህ በእውቀት ምን የሚያደርገውን የሚታደሰውን አዲሱን ሰው ምንድነው ለብሳችሁታል። አሁንም ይህንን ልብስ ነው መልበስ ያለባችሁ ማለት። ይሄ ልብስ ከለብሳችሁ ምንም ነገር በማይሆን ሊያድፍና ሊበላሽ በማይችል ፈጽሞ ፐርፌክት በሆነ ውበት ውስጥ ሰው እንዳለ መጀመሪያ ማወቅ አለበት ማለት ነው። ስለዚህ ዛሬ አዳም ወይም ሔዋን ወደ እሱ ይመጡ ምንም ለነሱ የሚጨምሩት ቫልዩ ነገር የለም። ኦልሬዲ ቫልዩአቸው እግዚአብሔር ነው። ራሳቸውን ያወቁ ናቸው ማለት። ስለዚህ ማንም ሰው ምንም ነገር ሲሄድ ራሱ ላይ የሆነ ነገር አድርጋ ለማድረግ መጨመር የለበትም ማለት ነው። ቤትን ቤት ለመሆን አስቡት። ልብስን ልብስ እንደሆነ አስቡት። ወርቅን ወርቅ እንደሆነ አስቡት እንጂ በእናንተና በኔ ህይወት ላይ ምንም ቫልዩ አድ ለማድረግ ምንም ነገር አታስቀምጡ። የእናንተና የኔ ቫልዩ ከዚህ ውጭ እጅግ ያለ እንደሆነ ያለፈ ነው ማለት ነው። ግሩምና ድንቅ አስገራሚ ሆናችሁ ምን አርጋችኋል ተፈጥሯችኋል። ስለዚህ ሰዎች የሰዎች ሙላትና ፐርፌክሽነት የመጣው ከተወለዱበት ዓለም ነው እንጂ ከዚህኛው ዓለም ሰርተው የሚያመጡት ነገር የለም ማለት ነው። ስለዚህ የመጀመሪያ ሁለቱ ሰዎች በኤደን ገነት ውስጥ የማንነት ጥያቄ የለባቸውም። በደንብ ሙሉ ናቸው ማለት ነው። ማንንም ሲያይ ወደ አጥንታ ቀጥንቴ ስጋም ከስጋዬ ነው ብሎ ሲናገር በጣም ደስ ብሎት ነው ፊት የሚያደርጉት ማለት ነው። ምንም መደናነቅ የለም ማለት ነው። ያን አልኳችሁ በቃ ይህን ላይፍ ላይ የግራ የተጋባ ነገር የለም ማለት ነው። እሺ የሰው ሙላት እግዚአብሔር እንደሆነ አንድ ወደ ላሳያችሁ ማለት ነው። በቆላሲያስ ምዕራፍ 2 ቁጥር 10 ላይ እግዚአብሔር ቃል ለዚህ ማለት ነው ሰው ራሱ በእግዚአብሔር ሙሉ ነው የሆነው። ፕሬዝ ጋድ ውብና ድንቅ ሆኜ ምን አድርጌያለሁ ተፈጥሬያለሁ። ሃሌሉያ ፕሬዝ። ይህን ቃል ማን ነው የሚጠቅሰው ማለት ነው? በዓለም ስታንዳርድ የተቀመጠ ቆንጅና ያገኘ ሰው አይደለም። ይህንን ውበት መቁጠር የሚችለው ከእግዚአብሔር ምን ያደረገ ነው የተወለደ ሁሉ ነው። እግዚአብሔር ይመስገን። ከእግዚአብሔር የተወለደ ሁሉ በዚህ እድፈት በሌለበት ፐርፌክት በሆነው ውበት ምን አድርጓል ማለት ነው ተወልዷል ተፈጥሯል ማለት ነው። እግዚአብሔር ይመስገን። ስለዚህ ይህንን እግዚአብሔር የሚያወራው ውበት ስለ ዲቫይን እግዚአብሔርን ስለምን መስለው ስለ እውነተኛ ውበታችን ነው እንጂ ስለ ውጭኛው ነገር አይደለም። እና በእውነተኛ የሰዎች ደግሞ ገዢ ሆነው የሚቋጠረው በጣም ከውበታችን በላይ ለዘላለም ጸንቶ ሊታይ የሚችለው ውበታችን ይህ ነው ማለት ነው። ሊያኖረንም የሚችለው ውበት ይሄ ነው ማለት ነው። ለዚህ ነው እንግዲህ አሳራም አለ በዛኛው ላይ በዚህኛው ውበት ምን አደረግ ነበረ ራሷን አስውባ ነበር ማለት ነው። ይህንን ውበትን በደንብ ትመለከተው ነበር ማለት ነው። እና ይሄ ለወርቅ ለሽሩባ ተናገረ እንጂ ለእኛም ነው ማለት ነው። ፍሪዝ ምናምን የሚባለው ነገር ማለት ነው የምናደርጋቸውን ማንኛውም ነገራችን ላይ አደም እናደርግ ለሰው የሚባለው ነገር ሁሉ ራችን ላይ አፕላይ ማድረግ አለብን ማለት ነው። ስለዚህ ቆላሲያስ እናንተ ሙሉነታችሁ ስታደርገው ትዳር አይደለም ሙላታችሁ፣ ሰው አይደለም፣ ገንዘብ አይደለም፣ ስራም አይደለም። ሙላታችሁ ራሱ በክርስቶስ ያገኛችሁት ህይወት ነው ማለት ነው። ቆላሲያስ ምዕራፍ 2 ከ9 ጀምሮ የመለኮት ሙላት ሁሉ በአካል በእርሱ ላይ ይኖራልና እናንተም የገዥነትና የስልጣን ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል። በክርስቶስ ምን ሆናችኋል? ሙሉ ሆናችኋል። ስለዚህ ማንኛውንም ህይወት ሰዎች የሚኖሩት ከጉድለት ሳይሆን ከምንድን ነው? ከሙላት። ስለዚህ ዳርም ከመጀመሪያ ሙላት የገንዘብ ሙላት አይደለም፣ የስራ ሙላት አይደለም፣ የምንድን ነው? የማንነት ሙላትን በደንብ ያገኙ ሰዎች ናቸው። በሁሉ ነገር ብቁ ያልሆኑ ሰዎች ሰርተው የሚያገኙ በሆነ ነገር የሚሞሉ ሰዎች ካልሆኑ አምጣ ያሉ ብዙ ዋጋ ይከፍላሉ እንጂ ተደስተው ይኖሩ አይችሉም። ስለዚህ በክርስቶስ ኢየሱስ ያ የተመለሰው ነገር ሁሉ ቀድሞ እግዚአብሔር ለሰው የነበረው ፕላን ነው ማለት ነው። ሰው ስላጣው ነው ደግሞ ኢየሱስ ክርስቶስ መጥቶ ያንን ነገር የሰበከውና የተናገረው ማለት ነውና የእሱ ማንኛውም ውበት የእሱ ማንኛውም መልክ በአካሉ በኩል በክርስቶስ በኩል ተገልጧል። በክርስቶስ ሁላችን ምን ሆናችኋል ማለት ነው? ሙሉዎች ናቸው። ክርስቶስ ሲመጣ እንግዲህ ጸጋና እውነትን ምን አድርጎ ተሞልቶ በእኛ ምን አድርገን አደረ። ያ ማለት እግዚአብሔር የሚያስፈልገን ማንኛውንም ነገሮች ሁሉ የሰጠን በማን በኩል ነው? በራሱ በክርስቶስ በኩል ነው ማለት ነው። ስለዚህ ይህንን ህይወት ካገኛችሁና ይህንን ሙላት ካገኛችሁ ማንኛውም የሆነ አቅም ያለው የሞላ ጉልበት ያለው ማንኛውንም ህይወት በትክክል መኖር የሚችል ሰው የሚጀምረው ማንኛውም ነገር ላይ ስኬታማ እንደሚሆን የታወቀ ነው ማለት ነው። ስኬታማ የሆነው በውጫዊ ነገር ባለ ኃይል ሳይሆን ራሱ ካለው ብቃት የተነሳ ነው።